ቅድም ሰምታችኋል የዩቲዩብ ቻናሌ ቤተሰቦች ከረጅም ወራት መጠፋፋት በኋላ ተገናኝተናል። በቶሎ መለሳለሁ ብዬ ቃሌን አላከበርኩም። ብዙ ጊዜ ነው የጠፋሁባችሁ አውቃለሁኝ። ለዛ አስቀድሜ ይቅርታ ጠይቃለሁኝ። በዚህ መሀል ግን በጣም ብዙ እናቶች ናችሁ ደህንነቴ አሳስቧችሁ፣ ሰላም ናችሁ ወይ? እንደ ልጆቹ ሰላም ናቸው ወይ? ሁሉ ነገር ሰላም መሆኑን ለማረጋገጥ የጠየቃችሁኝ እናንተን በዚህ አጋጣሚ እጅግ አድርጌ አመሰግናለሁ። ከዚህ በኋላ በሳምንት አንዴም ቢሆን ቪዲዮ የምለቅላችሁ ነው የሚሆነው። በዛሬው ቪዲዮ ደግሞ ለምን ጠፋው የሚለውን ጨምሮ ከዚህ በኋላስ ምን አይነት መረጃዎችን በዚህ ዩቲዩብ ቻናል ታገኛላችሁ የሚለውን እና ተያያዥ ጉዳዮችን እያነሳን አብረን ቆይታ እናደርጋለን። ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉልኝ። በተለይ አዲስ የሆናችሁ እናቶች፣ እናት ለመሆን ሀሳብ ያላችሁ አባቶችም፣ እንደዚሁ በመንገድ ላይ አባት ለመሆን ያላችሁም ጭምር ሰብስክራይብ ብታደርጉ ትጠቀሙበታላችሁ። ላይክ አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖራችሁ ከሆነ ደግሞ ኮሜንት ላይ አስቀምጡልኝ። ለብዙዎች ተደራሽ እንዲሆን አጋሩት። በቀጥታ ወደ ቪዲዮ ያልፋለሁ። አብራችሁኝ ቆዩ። ለምን ጠፋው፣ ከዚህ በኋላስ ምን አይነት ርዕሰ ጉዳዮችን እያነሳን መረጃዎችን እንለዋወጣለን ወደሚለው ሀሳቤ ከመግባቴ በፊት እንደ አዲስ ራሴን ማስተዋወቅ እንዳለብኝ ይሰማኛል። ምክንያቱም አንዳንድ ኮሜንቶችን አያለው፣ ልክ እኔን እንደ ዶክተር አድርጋችሁ እንደ ጤና ባለሙያ አድርጋችሁ ዶክተር እያላችሁ ምጽፉልኝ አላችሁ። ቪዲዮዎችን በአጠቃላይ ከመጀመሪያ ጀምሮ በትክክል እየተከታተላችሁ ከመጣችሁ፣ እንደዚሁም መሀል ላይም ገብታችሁ የምታዩት ከሆነ ቪዲዮ የመጀመሪያ ላይ የጤና ባለሙያ አለመሆኔን ተናግሬ ነው የምጀምረው። እንደዚሁም የምሰጣችሁን መረጃም የኔ ሳይሆን የጤና ባለሙያዎች መሆኑን ለመግለጽ የጤና ባለሙያዎች ይናገራሉ፣ ይገልጻሉ እያልኩኝ የእነሱ ምክረ ሀሳብ እንደሆነ ነግራችኋለሁ። ነገር ግን ያንን ሳታዳምጡ በትክክል አንዳንድ ሰዎች ገብታችሁ ዶክተር እያላችሁ ጽፏላችሁ። እኔ ዶክተር ወይም የጤና ባለሙያ አይደለሁም። ስሜ ነፃነት አለማየሁ ይባላል። ጋዜጠኛ ነኝ። ኢትዮጵያ ያለሁኝ ረጅም ዓመት ባልሰራም 5 ወይ 6 ዓመት ያክል በሬዲዮ ጋዜጠኝነት እሰራ ነበረ። ከዛ ወደዚህ ሀገር ከመጣሁ በኋላ ደግሞ ይህንን ዩቲዩብ ቻናል ከፍቼ የተለያዩ ትረካዎችን ሰራ ነበር መጀመሪያ። ከዛ ደግሞ የእናቶችን የእርግዝና ሁኔታ ለምን መረጃ አልሰጥበትም? ብዙ እናቶች ሙሉ የሆነ መረጃ ሳይኖራቸው የእርግዝና ጊዜያቸውን ይጨርሳሉ እና ለምን እዚህ ጉዳይ ላይ ስፔሲፊክ አድርጌ መረጃ አልሰጥም በማለት ብዙዎች በዚህ ተጠቃሚ እንዲሆኑ እዚህ ጉዳይ ላይ መረጃ የሰጠኋችሁ ቆይቻለሁኝ። ይህንን መረጃ ወደ እናንተ ሳደርስ ግን 2 ልጆች አሉኝ። እንደሚታወቀው ከራሴ ተሞክሮ አንጻር የጤና ባለሙያዎች ምን ይላሉ የሚለውን በጋራ በማድረግ ነበረ ሳደርሳችሁ የነበረው። በተለይ የሁለተኛ ልጄን እርግዝና ከመጀመሪያው ወር ጀምሮ አጠቃላይ ያለውን ነገር በትክክል ሳደርሳችሁ ነበረ። በዛ በጣም ብዙ እናቶች ተጠቅማችኋል። የእርግዝና ጊዜያችሁን እንድትወዱ ሆናችኋል። ያንን ማድረግ ስለቻልኩኝም በጣም ደስተኛ ነኝ። ስለዚህ እኔ ማነኝ የሚለውን ለመዝጋት ያክል በሙያዬ ጋዜጠኛ ነኝ። እንደ እናት ደግሞ የራሴን ተሞክሮ በጋራ በማድረግ የጤና ባለሙያዎች ምን ይላሉ የሚለውን የእናቶች ጤና ላይ መረጃ አጋራችኋለሁ። ስለዚህ በዚሁ ላብቃ ስለኔ። ከዚህ በኋላም ኮሜንት ስትጽፉልኝ በደንብ አዳምጡ። እኔ የጤና ባለሙያ እንዳልሆንኩኝ እየተረዳችሁ በዚህ መልኩ የተግባባን ብንሄድ ደስ ይለኛል። ምክንያቱም የማንንም የሌለውበትንና የኔ ያልሆነውን ነገር ተቀብሎ መሄዱ ጥሩ ስላልሆነ ትክክልም አይደለም። ለዛም ነው ለእነሱ መረጃ ቫሊዩ ለመስጠት የጤና ባለሙያዎች ይናገራሉ፣ ይገልጻሉ እያልኩኝ ከተለያዩ የጤና ድረገጾች ላይ ማገኛቸውን መረጃዎች በመተርጎም ወደ እናንተ ማደርሰው። በዚህም ስራዬ ምክንያት ለብዙ እናቶች ብዙ ነገር አቅልያለሁ ብዬ አስባለሁኝ። በተለይ አንብባችሁ ረጅም ጊዜ ወስዶባችሁ ለመረዳት ለምትቸገሩ እናቶች የተወሰነ ቢሆን የተተረጎመውን መረጃ በአማርኛ
ቆንጆ በሆነ መልኩ አምጥቼ በማጋራቴ ተጠቃሚ እንደሆናችሁ ትነግሩኛላችሁ። ከዚህ በኋላ ደግሞ ልሰራ ያሰብኩት አለ፣ እሱንም ወደ በኋላ ላይ ነግራችኋለሁ። ስለዚህ እኔ ማነኝ የሚለውን በዚሁ አበቃለሁኝ። በመቀጠል ደግሞ ለምንድን ነው ይህን ያህል ወር የጠፋሁት ወደሚለው ጉዳይ ስመጣ፣ እንደሚታወቀው ሁለተኛ ልጄን ከወለድኩኝ 7 ወር ሊሆነኝ ነው። ስለዚህ ከሁለት ልጆች ጋር ሆኖ የቤት ስራ ተደምሮ ጎን ለጎን ደግሞ ኢኮኖሚያቸውን ለመደገፍ ለማሻሻል የምሰሩት ስራ ይኖራል። ያንን በማደርግበት እነዚህን ስራዎች በምሰራበት ጊዜ ላይ ወደ ዩቲዩብ ቻናል መጥቶ ረጅም ሰዓት መረጃዎችን አንብቦ ተርጉሞ ተዘጋጅቶ ለመምጣት ወደ እናንተ ለእኔ ትንሽ ከብዶኛል። ለዛም ነው የጠፋሁት። የመጀመሪያው ልጅ ትምህርት ቤት ይሄዳል፣ እሱም በጠዋት አድርሶ ከዛም በኋላ ትንሽ ሰፈር ስለቀየርን ትምህርት ቤት ቀጣይ ዓመት ነው የሚቀየርልኝ። በዛ ምክንያት ሰፈሩ ራቅ ያለ ቦታ ነው ወስጄ አድርሼው የምመለሰው። አድርሼው እስከምመለስ ሰዓት ያለው በጣም ይሄዳል። ከዛ ቤት ውስጥ መጥቼ የሚሰሩ ስራዎች አሉ፣ ያንን ሰራለው። በመሀል ደግሞ ትንሹ ልጅ የመንከባከብ ነገር አለ። በጣም ትኩረት የሚሻበት ሰዓት ነው አሁን ያለበት እድሜ። ስለዚህ እሱን የመንከባከብ ስራ ሰራለው። ከዛ በተጨማሪ ደግሞ ከቤት ስራ ጎን ለጎን ኢኮኖሚን የተወሰነ ቢሆን መደገፍ ስላለብኝ የተወሰነ የምሰራው ስራ አለ። ቤት ውስጥ ተቀምጬ እሱን ስሰራ ብዙ ጊዜ አልተመቸኝም። በዚሁ አጋጣሚ የምሰራውን ስራ መደገፍ የምትፈልጉ ካላችሁ ምን እንደሆነ ላሳውቃችሁና ትደግፉኛላችሁ። የምሰራው ከዚህ ካለሁበት ጣሊያን ሀገር የተለያዩ አልባሳትን፣ ጫማዎችን፣ ልብሶችን፣ የተለያዩ ጌጣጌጦችን ወደ ኢትዮጵያ ልካለው። ስለዚህ ከዚህ በኋላ ደግሞ አንድ ቪዲዮ ምን አይነት እቃዎችን ልካለው የሚለውን በመስራት በማሳየት ለእናንተ የምትፈልጉ ከሆነ እቃ ከኔ ኦርደር እያደረጋችሁ የማስረክባቸው ሰዎች አሉ። ከነዛ ሰዎች መግዛት የምትችሉበት ሁኔታ አለ። ስለዚህ የኔንም ትንሽ የቢዝነስ እንድታበረታቱኝ በዚህ አጋጣሚ ጠይቃለሁ። እሱንም በመስራት ጊዜው ብዙ ሳይመቸኝ በቶሎ ወደ እናንተ ለመምጣት ትንሽ ተቸግሬ ነበረ። በዚህ ምክንያት ነው የጠፋሁት። በተጨማሪም አሁን ያለንበት የአየር ሁኔታ ቅዝቃዜ ነው። ቅዝቃዜ ሲሆን ደግሞ እንደ ልባችሁ እንደ ሙቀቱ ሰዓት ዘና ብላችሁ ራሳችሁን ባላችሁ ትንሽ ጊዜ ወደዚህ ሳይሆን ይዛችሁ ለመምጣት የምትሞክሩት ራሳችሁን ደስተኛ ለማድረግ ባላችሁ ሰዓት ራሳችሁን ለመንከባከብ ነው እና በዛ ምክንያት ትንሽ አየሩም ሁኔታ ከበድ ስለሚል ልጠፋ ችያለሁኝ። ከዚህ በኋላ እንዳልኩት በሳምንት አንዴም ሁለቴም ከቻልኩኝ መረጃዎችን ይዤላችሁ መመጣ ይሆናል። ከዚህ በኋላ ግን በምን አይነት መረጃዎች እንቀጥላለን ወደሚለው ጉዳይ ገባለሁ። ከዛ አስቀድሜ ግን እንዴት ነው እናትነት ከባድ ነው አይደል? ይህን ልጠይቃችሁ። በተለይ ውጭ የምትኖሩ እንደኔ ባለቤታችሁ ብቻ አጠገባችሁ ያላችሁ እናቶች፣ ሌሎች ቤተሰቦች የሌሏችሁ፣ የግድ ልጆቻችሁ የተወሰነ አመት ድረስ እስከሚደርሱ ድረስ መክፈል የሚገባችሁ መስዋዕትነት አለና ያንን እንዴት ነው የምታልፉት? ተሞክሯችሁን ሼር ልታደርጉኝ ትችላላችሁ። ምክንያቱም ትንሽ ይቸግረኛል፣ እኔ የከበደኝ ነገር ያለ ይመስለኛል። ተሞክሯችሁን በዚህ አጋጣሚ ልታጋሩኝ ፈቃደኛ የሆናችሁ እናቶች ኮሜንት ላይ ልጽፉልኝ ትችላላችሁ። ትንሽ ከበድ ይላል እዚህ ልጅ ማሳደግ። ኢትዮጵያ ያላችሁ እናቶች ጎበዞች ናችሁ። አንድ ሁለት ሳይሆን ከዛ በላይ ልጆችን የምታሳድጉ ብዙ ብርቱ እናቶች አላችሁ። ስለዚህ እናንተም ተሞክሯችሁ ልታጋሩኝ የምችሉ ነው የሚሆነው። ከዚህ በኋላስ በዚህ ቻናል በምን አይነት መረጃዎች እንቀጥላለን ወደሚለው ጉዳይ ስመጣ ደግሞ እንደሚታወቀው ልጄ 7 ወር ሆኖታል። ስለዚህ የብዙዎቻችሁ ጥያቄ የነበረው የህፃናትን እድገት በተመለከተ ከመጀመሪያው ወር ጀምረሽ ብትሰሪልን የሚል ነው። ስለዚህ ከመጀመሪያው ወር ጀምሮ በጣም የሚያስቸግረው እስከ 6ኛ ወር ያለው ይመስለኛል። በነዚህ ወራት ውስጥ የልጆች እድገት ምን ይመስላል የሚለውን የማደርሳችሁ ይሆናል። እናንተም እዚህ ላይ በትክክል ይሰራለን የምትሉ ከሆነ ኮሜንት ላይ ልታሳውቁኝ ትችላላችሁ።
እንደዚሁም የህፃናትን አመጋገብ በተመለከተ ልጄ 6 ወር አልፎታል። ከ5 ወር ጀምሮ ነው ምግብ መመገብ የጀመረው። ምን አይነት ምግቦችን እየተመገበ ነው የሚለውንም ከአመጋገብ ጋር በተያያዘ ማጋራችሁ ይሆናል። እንደዚሁም ከእናቶች እርግዝና ጋር በተያያዘ የተለያዩ የተጠየቁ እርሰ ጉዳዮች አሉ። እነሱ ላይ ሰራላችኋለሁ። ከወሊድ በኋላም የምንጠቀመው የወሊድ መከላከያ ምን አይነት መሆን አለበት የሚል ጥያቄ አላችሁ። እዛ ላይም የተወሰነ መረጃ ሰጣችኋለሁ። እንዳልኩት በአጠቃላይ ከእርግዝና ጋር የተያያዘ መረጃ የሚቀጥል ነው የሚሆነው። በጣም ቶሎ ቶሎ ነው ማወራው። እንደምትሰሙት ልጅ እያለቀሰ ነው። ቶሎ ለመጨረስ ሞክራለሁኝ። መሄድ አለብኝ። ተመልሻለሁኝ። ስለዚህ በጣም ብዙ በእርግዝና ዙሪያ የተጠየቁ እርሰ ጉዳዮች አሉ። በእነሱም እርሰ ጉዳይ ላይ መረጃ አቀብላችኋለሁ። ከዚህ በኋላ ግን እዚህ ያለሁበት ሀገር የተለያዩ የጤና ባለሙያዎችን አማክሬ ያለሁኝ። ከዚህ በተጨማሪ እነዚህን መረጃዎች ከዚህ በኋላ ሰጣችሁ ራሴ የማቀርባቸው መረጃዎች እንዳሉ ሆነው የጤና ባለሙያ አናግሬ ያለሁኝ ፈቃደኛ ሆነው ኢንተርቪው ሊሰጡኝ የተዘጋጁ አሉ። መጨረሻውን እንዲያሳምርልን ዊሽ እንድታደርጉ ጠይቃለሁ። ምክንያቱም እኔ ከምናገር ይልቅ እንደ ጋዜጠኛ የጤና ባለሙያ ቀርቦ እንደዚህ ነው ብሎ ቢነግራችሁ የተሻለ ነው። ስለዚህ እያናገርኩኝ በመንገድ ላይ ነው የምገኘው። እነሱን የተለያዩ ጥያቄዎችን ይዞ ሄዶ የእናንተን ጥያቄን በዛው አስመልሼ ይዤ ለመምጣት ዝግጅት እያደረግኩኝ ነው። በዚህ አጋጣሚ ምን አይነት ጥያቄዎች ይጠየቁላችሁ እሱን ኮሜንት ላይ ልታስቀምጡልኝ ትችላላችሁ። የጤና ባለሙያም አናግሬ እመጣለሁ። በቋንቋ ባንግባባም ግን ፈቃደኛ ሆነው ሊሰጡኝ ዝግጆች ናቸው። ስለዚህ እነሱ በዛ መልኩ ከረዱን፣ ኢትዮጵያ ያላችሁ ዶክተሮች ደግሞ ይህንን ቻናል እንደግፋለን፣ መስጠት እንፈልጋለን መረጃ የምትሉኝ ከሆነም በሬ ክፍት ነው። በጣም ብዙ ባለሙያዎችን አናገር ያለው ነገር ግን ካላቸው የስራ ጫና እና ካለው በኦንላይን ኢንተርቪው ስለሆነ የሚደረገው ከዛ አኳያ አንጻር አልተመቻቸም እና ይዤ መምጣት አልቻልኩም ባለሙያዎችን። ነገር ግን ያንን ሁሉ አሸንፈን እንሰጣለን የምትሉኝ ካላችሁ አሁንም በሬ ክፍት ነው። ወደ ኢትዮጵያ ደግሞ መምጣት አይቀርም። በዛም ወቅት መረጃ ለመስጠት ኢንተርቪው ለመደረግ ፈቃደኛ የሆናችሁ የጤና ባለሙያዎችም ከወዲሁ ተነጋግረን መረጃዎችን የምትሰጡኝ ይሆናል ስመጣ እኔ ለመምጣት ያብቃኝና። ስለዚህ ለምን ጠፋው፣ ምን አይነት ጉዳዮች ከዚህ በኋላ ይነሳሉ የሚለውን በአጠቃላይ በዚህ መልኩ አጋርቻችኋለሁ። ቻናሌ ትጠቀሙበታላችሁ። ሰብስክራይብ አድርጉት፣ ላይክ አድርጉ፣ ለብዙዎች ተደራሽ እንዲሆን አጋሩልኝ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖሯችሁ ከሆነ ደግሞ ኮሜንት ላይ ልታስቀምጡልኝ ትችላላችሁ። ቀጣይ በጠቃሚ መረጃ እንገናኛለን። እስከዛው ቸር ሰንብቱ።